يا أمارة بنك يأجل قلوتهم تدرّش النت كماسفات بتجمّاري لما جمّرك زي يقدروا مهابرة سب يا بنك بالا بيتنديهم يا درجة مهونون يا بهراي بنك كشي دكتور ينّاجر دسه أستاوكو. بهرار يونيفرسيتي بزيامت يارن قاري أشارة مرهاقبر كسدسمة توشي بلاي تشكينو تشلمت كلمة زجاجتون أستاوكا. يا تشاينا منغست أديس يا يرن برات لوت مكوتا تريا استراتيجي يفادر رجع. تنسلن عندما نولا تشوال تملكاتو تشاتشن كايتيوبيا تلفزيون يساتون زينا ودن نانتن نادر سالن كزينا وچوغا ايدا كبدنين تقلائي منستر عبي يحمد الناه قدامي تم مبين زناش تاياة چو بك قدامي تم مبين صفت بيت بواسا يتغنب بايالون يدا بورنا دوكيت فابريكا بزاري ولت كوبين يتوال يغنبوات واحدة تنديفاتن تقلائي منسترو اكت اجام اسكم توال بتاج اماريم يسيدا ما كل رسا مستدادر دستالي دامو يدا بو فابريكا بروجيكتو بسوس وروست يتنا قال بلوال باونو گیزه باگرچن چگر کانو گذاشت چوستان دوی نورو دننت نام یه نورو دننت ن لامت تاگلی میاسچلو یه تلاعیور میجاوچی یه توسری گنجالو خزی هانزار و کدام آبیتی میبیت کبرت وزارت نشتایی چو یه میسرو اندند ارمیجاوچالو کنازوستان دوی دابون واقع نمکان نسب میاسچل نه دابو کربوت ماساده گیمیچل دابو فابریکا بهت کاش نه باگرچن به تلاعی بوتاو چل یه تگنا پون دالوی تاوکال آواسام به تماس سای مرکو یه دابو فابریکا یه تگنا پای گنجال ای فابریکا یه گنبات اهلیت یه فتنه اغلب بتونه تعلم مرکت نه زاری زای تگنجانو نداینو مسارات تو اون آلکوال بلو موسری چالان کتلویالو برتوچونم تو مگه تاتمنو یه توسنو برتوچ گفتو ایتانال که زب شگر شهرو بذارم آلکو کل که به حالا با اوض فابرکا وچین ما کامی اسفلگال لفابرکای میهنو ماشینری وچ با ملو گفتو سلزی یه شهر مگه تاتمنو یه تو تابه کوی گنجالو آبروی میهدو یه الکترک یه اوهازر گذاشته وچم تاتان آلکوال بازیهو مسارات به میکاتولوت با سوست وراتوست هیچیم باتای تنگ کال تبلوی تبکال فابرکاو کت تنگ که به کت ماوسته میتایون یه مجب یواگا نرتن به تو سنید رجا افتای میساتی هنال بله نمی تبکو یا آرتیس او با کت ماجد تا یا ماریو چوا یا لوت فلگوت ماس هیانوسیل ز اکونومیست باود داوز جواب اسنب بود ز اکونومیست مزیت عدی سببان نسل کتو یزو بود آزاد گپا به کتما بالفوت عرض تامت هات وست برکاتا یه مسیرت لامات گم باتان نه یه گذ تلوت مت کنانون گل سوال عدی سبب کتما به تقلای میستر آبی یه همد یه لوت حساب من نشانت عدی گذ تا یه ازش مهونان نه ز اکونومیستیم ملک کتو بالفوت عرض تامت هات به کتما یه زب مزنا یه سفرات موزیم و چن نه بیت من صحفت تنگب تاگم بتو ل اگل گلوت کفت مهونات چون یه تک اساز گپا به کتماهای نبرون اقتصادی نام هبرایی هونه توش مکونی سفر اترت مکانس متشالوم تزگبال. هاگری تو اورنت وست بنبرچ بد وقت من دمسکلات دبابایلو پروژه توشن مادناگ اگرنه لاقلگلوت مابقات متشالوانم زگباو اندمسالی نت تکسوتال. امارا بانک یا اگل گلوتون تدرّش نت کماسفات بتجمّاری لما جمّری اجزه یا گذارون مهابرسب یا بانک بالا بیتون دیهون یا در رقم هنون یا به هرای بانک گجی دکتر ین نگر دسی استاو قوال امارا بانک تمرکو سر جمّران تصفیل میسا تجمّریانلو. عرّت نت بزت این بیلین بری تکفله سدس نت و مست بیلین دگم یه تفرم کابیتالیزیت مسرتاو امارا بانک تمرکو سر جمّران. که اندمتو سامانه مستشی بالای بالاکسیونو چنیزو سرای جمهور آمارا بانک بازاری ولت بچه سباولت کرنچافو چن به آدی سببانه بلیلوچ وانو آن کتموچ مکفت چلوال آمارا بانک به کتای به فایننس سراتولای سیتنی میچ امرو آدادی سرارو چن لاتقلگاو چند میاستو اوق یا بردولی کممبر ملاکو فانتا گلسوال که با شگر بلند سن نصب که به فوق کرسایون بود در بتنات السايون بوهدت بليلوش كيسارا سايون عبرو بمادغنا ياغراتشن لماتنا يملمات في اللاغوت
كولف منا لما تجاوت بفاينانس اندستري واستولت يالا غنيو هبرتسب كفلوچين يسرا زرفوچين درجاتشون ماشاشال يچالو بفاينانس اقربوت چگر مكنيات اندايرامدو يهونوتن لما دگف يتلي ادرجاجت بمفطر لما انكساقس كلاي كزرزركواچو بتچماري يفاينانس اندستري بزنس بچا እንዳል ሆነ ተገንዝበን ከዚህ ባሻገር ያለ ሐሳብና መነጽቅንቀን በሀገራችን የኢኮኖሚ ልማት ጉልህ ሚና ለመጫወት ማህበራዊ ግዴታችንን በላቀ ሁኔታ ለመፈጸም ስለ ኢንዱስትሪው ለመነጋገር እንደ ተቋም ሰርቶ ለመለወጥና ለማደግ ኢትዮጵያና ኢትዮጵያውያንን ይቀድማሉ በማለት ነው የተነሳነው። ዜጎችን ከድህነት ለማውጣት ከፋይናንስ ርጭት በተጨማሪ የቁጠባ ባህልን በማዘመንና ተግባራዊ በማድረግ ባንኮች መስራት እንደሚጠበቅባቸው የገለጹት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ናቸው። ቁጠባን ካላስፋፋን ኢንቨስትመንት አይመጣም። ኢንቨስትመንት ካላመጣን ልማት አይመጣም፣ ስራጥነት አይቀንስም። በመሆኑም ይሄ ባንክ ቁጠባን በማበረታታት ልማትን የሚደግፍ የዜጎችን ህይወት የሚያሻሽል እና ተስፋን የሚያስንቅ ይሆናል በያምናለሁ። ባንኩ ከጅምሩ ለማስተዋወቅ ለመደገፍ ያለው ራይ ያለው ተነሳሽነት እጅግ የሚያበረታታ ነው። ይሄን መደገፍ ማጠናከር ሁሉም እየተቀናጀ እየተወዳደረ ሀገራችን ለማልማት የዜጎቻችን ህይወት ለመቀየር የራሱን አስተዋጽኦ ያበረክታል የሚል እምነት አለኝ። የባንክ ኢንቨስትመንት በኢትዮጵያ ገና ብዙ ያልተሰራበት መስክን ያሉት የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ባንኮች ከተደራሽነት በተጨማሪ የገጠሩ ማህበረሰብ የባንክ ባለቤት ለማድረግ መስራት እንደሚጠበቅባቸው አሳስበዋል። ባንክ ስራ የገና እዚህ ሀገር ውስጥ ብዙ የሚቀረው ብዙ ገበያ ያለው ብዙ አቅም ያለው ሀገር ስለሆነ ይህንን አቅም በመጠቀም ረገድ የአማራ ባንክ ትልቅ ድርሻና አስተዋጽኦ ይኖረዋል ብዬ ገምታለሁ። ይሄ ባንክ ሲመሰረት በተከፈለው ካፒታል ትልቅ ባንክ ሆኖ ነው የተቋቋመው። ካየኋቸው በባለ አክሲዮን ብዛትም ቀደም ብዬ እንዳልኩት በጣም ብዙ ነው። ይሄ የሚያሳየን የባንኩ ወደ ገጠሩ ማህበረሰብ ሄዶ ሸር የሸጠ በከፍተኛ መጠን ይሄ ባንክ ነው። ሌሎችም ባንኮች የሚቋቋሙ ባንኮች አርሶ አደሩ አርብቶ አደሩ የባንክ አገልግሎት የፋይናንስ አገልግሎት ተደራሽነትን ተጠቃሚ እንዲሆን ማድረግ ብቻ ሳይሆን የፋይናንስ ተቋማት ባለ ድርሻ ባለቤት እንዲሆን ጭምር ማድረግ ይኖርብናል። አማራ ባንክ በቀጣይ አንድ ወራት ውስጥ ከመቶ በላይ አዳዲስ ቅርንጫፎችን በመላ ሀገሪቱ እንደሚከፍት አስታውቋል። ዲጂታል ዘመን ያመጣውን በረከት ጊዜው የሰጠነን ውበት ተላብሰን ባለንበት ያቀድነውን ከግብ የምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የዲጂታል ባንኪንግ አገልግሎቶች በኩል ባንኮ በያሉበት አብሮት ይሆናል። ከጊዜው ጋር አብረን እንዘምን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የብዝሃነት አመለካከትን የሚጻረረው ጽንፈኝነት በጊዜ ሂደት የማህበረሰብን መልካም ሴቶች እንደሚሸረሽር የስነ ባህሪ ተመራማሪዎች ያስረዳሉ። ይህን የጽንፈኝነት አመለካከት ለመከላከል ከህግ ባሻገር ከማህበረሰብ ያፈነገጠውን አስተሳሰብ በማህበራዊ ባህሎችና ሴቶች ማስተካከል እንደሚገባም ምሁራኑ ገልጸዋል። ሜሮን በረዳ ተጨማሪ አላት።
የስነ ባህሪ ተመራማሪዎች የጽንፈኝነት እሳቤን ከሰዎች የባህሪው ቅርጋር ያያይዙታል። በእነዚህ እሳቤዎች ውስጥ ያሉ ሰዎች የእነኝነት ስሜትን ብቻ የሚያንጸባርቁና የስብዕና መዛባት ችግር ውስጥ ያሉ እንዲሁም ሌሎችንም ወደ ነርሱ አስተሳሰብ ውስጥ ሊከቱን የሚፈልጉ ስለመሆናቸው ፕሮፌሰር ያለው እንዳወቅ ይገልጻሉ። የፈለገ ብታያቸው ማይገባቸው ምንም ነገር ብትይ እነሱ የሚፈልጉት እነሱ ከሌሉ አገሪቱ በጥሟ የምትደፋ አድርገው የሚቆጥሩ ያስተሳሰባቸው ነው። አስተሳሰባቸው በመሆኑ የተነሳ እነዚህ ሰዎች ይሰበስባሉ እነሱ የሚደግፏቸው መሪ እኔ ነኝ አገሪቱ መሪ ብለው እስከማወጅ ድረስ የሚደርሱ አይነቶች ናቸው። እነዚህ ሰዎች ይሄዱና ጽንፍ ከጽንፍም አልፈው ወደ ሽብር ሁሉ ሊሄዱ ይችላሉ። ይህ አለፍ ሲልም ሌሎችን ወደ ማጥቃት የሚሻገረው የጽንፈኝነት አመለካከት በጊዜ ሂደት በማህበረሰብ ውስጥ ያለን መልካም እሴት መተማመንንና መተሳሰብን እንደሚሸረሽር የማህበረሰብ ስነ ልቦና አጥኚ የሆኑት ዳዊት ቶማስ ያስረዳሉ። በግለሰቦቹ ላይ ይህን የሚያራምዱ ግለሰቦች ላይ በተለያዩ ሰዎች ዘንድ ላይ ስለነዛ ግለሰቦች ጥቂት ተከታዮች ወይም አብዛኛው ተከታይ ቢኖርም በተቃራኒው ደግሞ ለነዛ ግለሰቦች ጥላቻ ለነዛ ግለሰቦች ክፉ አስተሳሰብ ያለው ሌላ ቡድን እንዲፈጠር ያደርጋል ማለት ነው። እርስ በርስ መተሳሰቡ እርስ በርስ መተማመኑ እርስ በርስ መደጋገፉ ከሌሉ እንደነዚህ አይነት ተቋሞች ደግሞ እየሸረሸሩ እየጠፉ እንዲሄዱ ያደርጋል ማለት ነው። ታዲያ ይህ የማህበረሰብ የእርስ በርስና የመልካም እሴቶች መሸርሸር ማህበረሰብን ሀገር አልባ እስከማድረግ እንደሚደርስም ባለሙያዎች ይናገራሉ። ሀገር የምትመሰረተው በግለሰቦች ብቻ አይደለም። የተለያዩ ግለሰቦች አንድ ላይ ሆነው አንድ ላይ ሲሆኑ ደግሞ ማህበረሰብ ይፈጥራሉ። የነዚህ ማህበረሰቦች የአንድነት የአብሮነት ውደት ውጤት ናት አገር። ስለዚህ የነዚህ ማህበረሰቦች አንድነት እና ህብረት ሲሸረሸር በቀጥታ ማሰብም መገመትም እንችላለን አገር ትፈርሳለች። ህዝብ በሌለበት አንድነትና ህብረትን የሚያጠናክር ማህበረሰብ በሌለበት አገር አትኖርም። የህብረተሰብ የአብሮነት እሴቶች ከህግ ባለፈ ማህበረሰብ ውስጥ ያለውና ራስዎ ያዳበረው ችግርን የሚፈታበት መንገድ መጠናከር አለበት የሚሉት ምሁራኖቹ ማህበረሰብን ማስተማርና ምጣኔ ሀብታዊ ችግሮችን መፍትሄ መስጠት ያሻቸዋል ብለዋል። ትምህርት በጎደለ ቁጥር የማንም ተከታይ ትሆኛለሽ። ነገሮችን ማመዛዘን ማትችበት ደረጃ ስትገቢ የማንም ተከታይ የምትሆኝ ከሆነ አስቸጋሪ ችግር ላይ ትወድቂያለሽ። በነገራችን ላይ አንቺ ጊዜሽን በስራ የምታሳልፊ ከሆነ አእምሮሽ ለስራ የሚዘጋጅ ከሆነ የሚሰጥሽን የቤት ስራ እንድትሰሪ አእምሮሽ በዛ ላይ የሚያርፍ ከሆነ በምንም መንገድ ሌላው ጽንፍ አይታይሽም። ስለዚህ ስራ ከኢኮኖሚ እሴቱ ባሻገር ስነ ልቦናዊ እሴቱ ትልቅ ነው። ሁሉም የየራሱ የሆነ ጠንካራ አብሮነትን አንድነትን ህብረትን የሚያስቀጥል ባህል ትውፊት አስተሳሰብ ወይም እሴቶች ስላሉ እነዛን ነገሮች እንድበረቱ እንድጎለብቱ የበለጠ ደግሞ እንድዳብሩ እየሸረሸሩ ያሉ መልካም አስተሳሰቦች እንደገና እንዲያገግሙ መንግስት በሌላ በኩል ደግሞ መስራት አለበት በያስባለሁ። ዋንኝነት ግን ለሰዎች መሰረታዊ ጥያቄዎች ህግን ተከትሎ ፈጣን ምላሽ መስጠት ቀዳሚው ጽንፈኝነትን የመከላከል መፍትሄ ስለመሆኑም ምሁራን አንስተዋል። መንግስት ፍትህን ለማረጋጋት እየሰራ ቢሆንም በተቋማቱ ላይ የሚስተዋለው የመልካም አስተዳደር ችግር በሚፈለገው ልክ ውጤት እንዳላመጣ ተገለጸ። ይህ የተገለጸው ለፍትህ አካላት ከፍተኛ አመራሮች ስልጠና በቢሾፍቱ በተሰጠበት ወቅት ነው። ቶማስ ኃይሉ ተጨማሪ ያለው። መንግስት የፍትህና የህግ ተቋማትን ታማኝነት ለማረጋጋት ህጎችን የማሻሻልና የማውጣት ተግባር ሲያከናውን እንደነበር የሚታወስ ነው። ታዲያ የህጎች አፈጻጸም ወጥነት ያለመኖር መንግስትና ህብረተሰቡ በህጎች ተፈጻሚነት ዙሪያ እርካታን በሚፈልገው ልክ ማረጋጋት እንዳልተቻለ የፌደራል ፍትህና ህግ ኢንስቲትዩት ዳይሬክተር አምባሳደር ደግፊ ቡላ ገልጸዋል። መንግስት ከሚፈልገውና ህብረተሰቡ ከሚፈልገው ፍትህ አንጻር ግን የተጠበቀውን ውጤት አምጥቷል ማለት ያስቸግራል። በጥሩ ስነ ምግባር ያላቸው መልካም ስብዕና ያላቸው ባለሙያዎች እንዳሉ ሁሉ ሌሎችም ደግሞ በተለይ ህጉን ለሀብታሙ የማዳላት በገንዘብ የመስራት ጉቦ የመውሰድ እንደዚህ አይነት ነገሮች ደግሞ ይኖራሉና
በተወሰነ ደረጃ ርምጃ የተወሰደባቸው ሰዎችም አሉ። አሁንም ዞሮ ዞሮ በዚህ ዙሪያ ችግሮች አሉ። የመልካም አስተዳደር ችግሮቹ በደንብ መታየትና መፈተሽ ያለበት ጉዳይ ነው። በፍትህ ሚኒስቴር የህግ ጥናት ማርቀቅና ማጠቃለል ዳይሬክተር ጄኔራል ይሁኑት በላይ ይሁን ይርጋበ በኩላቸው የሪፎርም አተከባበር በፌደራልና በክልሎች መካከል ወጥ ባለመሆኑ በአተከባበሩ ላይ ችግሮች እንደሚስተዋሉበት ተናግረዋል። የሪፎርም አተከባበር ምን ይመስላል የሚለውን ጥናት ለማድረግ ተሞክሯል እንደ ሀገር ማለት ነው። በዛ ላይ የታየው ነገር አተከባበሩ ላይ ወጣ ገባነት በፌደራልም በክልልም በፌደራልም ሆኖ ደግሞ በተቋማት መካከለምና በህጎች ላይ ያለው አተከባበር ወጣ ገባነት ያለው መሆኑን ማየት ተችሏል። እሱንም ለማስተካከል ፍትህ ሚኒስቴር ስር ወደ 9 የሚደርሱ ቡድኖች ተቋቁሞ ጥናት እየተሰራ ነው። በፌደራል ማረሚያ ቤቶች ዙሪያ ከዚህ ቀደም ሲነሳባቸው የነበረው የእስረኞች አያያዝና መሰል ጉዳዮችን ለመቅረፍ ሲሰራ እንደነበር የፌደራል ማረሚያ ቤት አስታውቋል። ሰብአዊ መብታቸው ተጠብቆ ደህንነታቸው ተጠብቆ መሰረታዊ ፍላጎት በተቻለ መጠን በማሟላት የማረም ማነ ስራ በመስራት ህግን መሰረት አድርጎ በተሰጣቸው መብት ማስተዳደር ጀምረናል። በማረሚያ ማዕከል ምንም ቆይታ ሳይኖራቸው ገብቶ የሚወጡ ያሉ አለ። ይሄ ደግሞ ከሌላው ህብረተሰብ ወይ ደግሞ መንግስት አካላት ጋር አብረን ካልሰራን የደጋጋሚን በወሳኝ መልኩ ለመቀነስ ክፍተት ወደፊት የሚፈጠረ ግን አሁን ባለ ትክክለኛ ተጨባጭ ነገር ስለሆነ ደጋጋሚን መቀየር ለማስተካከል ሰፊ ስራዎች እየሰሩ ያለበት ሁኔታ ነው ያለ። የፌደራል ፍትህና ህግ ኢንስቲትዩት ለፍትህ አካላት ከፍተኛ አመራሮች የፍትህ ስርዓቱንና የፍትህ ተጠቃሚውን ህብረተሰብ ጥያቄዎች ለመመለስ የአመራሩን ብቃት ለማሳደግ ታሳቢ ያደረገ ስልጠና ሰጥቷል። በኢትዮጵያ የአረንጓዴ አሻራም ሆነ የግብርናውን ዘርፍ ለማሳደግ በመንግስት እየተደረጉ ያሉ ጥረቶች ተጠናክረው መቀጠል እንዳለባቸው ተጠቆመ። አሚር ጌቱ ተጨማሪ ያለው። ኢትዮጵያ በመጪው ክረምት ከ6.7 ቢሊዮን በላይ ችግኞችን ለመትከል ዝግጅት ማድረጓንና ለነዚህ ችግኞችም ከ40,000 በላይ የችግኝ ጣቢያዎች መዘጋጀታቸውን መንግስት አስታውቋል። የህዝብ ተወካዮች ምክር ቤት ባካሄደው ስብሰባ በመጪው የክረምት ወቅት መንግስት በእቅድ የያዘውን የአረንጓዴ አሻራ መርሃ ግብር ተግባራዊ ማድረግና የእርሻ ስራዎችን ማጠናከር እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳስበዋል። መላ ኢትዮጵያ ህዝብ መጪው ክረምት ነው። ተከበራችሁ ምክር አባላት፣ ግሪን ሌጋሲ ኢምፖርታንት ነው። እንዳንዘናጋ እንትከል። የእርሻ ቦታ በጣም ኢምፖርታንት ነው። እንረስ። ሰላም በጣም ኢምፖርታንት ነው። ለሰላም እንጸር፣ ለሰላም እንስራ። ክረምቱን እንዳያመልጠን። ክረምቱን 13.3-15 ሚሊዮን ሄክታር ማረስ ከቻል ቅድም ያልኳችሁ ጉዳይ ከበቂ በላይ እናሳካዋለን። ክረምቱን ሚስ ካደረግን ግን ይበላሻል። ባለፉት 4 ዓመታት በኢትዮጵያ በተለይም በአረንጓዴ አሻራ መርሃ ግብር ውጤታማ ስራዎች መሰራታቸውን የጠቆሙት ጠቅላይ ሚኒስትሩ እነዚህን ስራዎች በዘንድሮ ዓመት ማስቀጠል እንደሚገባም ተናግረዋል። ለኢትዮጵያ ምጣኔ ሀብት የጀርባ አጥንት የሆነው የግብርናው ዘርፍ በኢትዮጵያ ምርትና ምርታማነትን ለማሳደግ መንግስት ጥረት እያደረገ መሆኑም ተገልጸዋል። ዘርፉ ኮቪድ-19ና የሩሲያ ዩክሬን ጦርነት ባስከተሉት ከፍተኛ የዋጋ ጭማሪ ጋር በተገናኘ ተጽዕኖ ቢደርስበትም መንግስት ችግሩን ለመቅረፍ ጥረት ሲያደርግ መቆየቱም ተገልጿል። በተለይም ዘርፉ ወሳኝ ግብዓት የሆነውን የአፈር ማዳበሪያ አቅርቦት ለማሳደግ መንግስት ውጤታማ ተግባራትን ማከናወኑም ተመላክቷል። በግብርናው ዘርፍ ውጤታማ ለመሆን በኢትዮጵያ መንግስት በኩል የተወሰዱ እርምጃዎች በዓለም አቀፍ ተቋማትና መሪዎች ዘንድም እውቅና ተሰጥቶታል። እዚህ ያየሁት በምግብ እህል ራስን ለመቻል የሚደረግ ጥረትን ነው። ይህም ብቻ ሳይሆን ምርትን ወደ ውጪ ለመላክ የሚደረግ ጥረትንም ጭምር። ይህም ልብን የሚያሞቅ ነው። ይህ ደግሞ ለሀገሪቱ ብቻ ሳይሆን ለመላው አፍሪካም የሚተርፍ ነው። ምክንያቱም አፍሪካውያን በቂ ምግብ ለራሳችን ማቅረብ ይኖርብናል። ፕራይም ሚኒስተር አቢይ አህመድ ኦፍ ኢትዮጵያ told me last week ጠቅላይ ሚኒስትር አብይ አህመድ አንድ ነገር ነገሩኝ። ልጥቀሰው። ኢትዮጵያ አሁን በስንዴ ምርት 650 ሺህ ሄክታር መሬት ሸፍናለች። ከዚህ 2.5 ሚሊዮን ቶን ስንዴ ይገኛል። ኢትዮጵያ በዚህ ዓመት ምንም አይነት ስንዴ ከውጭ አላስገባችም። በዚህ ምርት ዘመን ካመረትነው ውስጥ ከ1.5 እስከ 2 ሚሊዮን ሜትሪክ ቶን ስንዴ ወደ ኬንያና ጅቡቲ እንልካለን ብለን አቅደናል ነበር ያሉኝ። ክብራትና ክብራን፣ ይህ አስደናቂ ነው። Your Excellencies, this is simply incredible. መንግስት በዘንድሮ የክረምት ወቅት ከ13 ሚሊዮን ሄክታር መሬት በላይ ለማረስ እቅድ መያዙን ያስታወቀ ሲሆን እቅዱን ለማሳካት የሁሉም አካላት ርብርብ አስፈላጊ መሆኑን ተመላክቷል። Attitude
لاي من سراو سرا هج لاي من سراو سرا نتطبق هونو يمر مرا غازيت انجنت بسفات يجمرال اي تي في فانا ياندندو مسرا بيت ياندندو كونترا يبربرو ماوطات يجمرال ايهن ماسكو ميموكر مانينياون بالسلطان غزي الفو بتال ايتشارما سراچون غلط ارغاچو مسراتن ميتاي نغر ميديا متو سيغورغور مانن ماسكو ما يچلم حزبو ياندندو سو اندي لاي بجملا ليبوچ مبال يلبنم ليبوچو ليبا يبالو ميسرا سولمو سرتوال بزا درجا مكبر አለበት ايهن بميديا نجمرالو تني بادر ምክንያት የሚመጣ ጉዳትን ለመቋቋም የሚያስችል ዘላቂ መፍትሄ ላይ ትኩረት ተሰጥቶ ሊሰራ እንደሚገባ ተገለጸ። ላለፉት ሁለት ቀናት የሲዩዲን ዓለም አቀፍ ልማትና ትብብር ሚኒስቴር በሆኑት ማቲልዳ ሄርነር ክራንስ እና በዓለም ምግብ ፕሮግራም ዋና ስራ አስፈጻሚ ዴቪድ ቤስሊ የተመራ ልዑክ ቡድን በኢትዮጵያ በድርቅ የተጎዱ አካባቢዎችን ጎብኝቷል። ዮሐንስ ፋንታውን በኢትዮጵያ ብሎም በምስራቅ አፍሪካ ላለፉት አራት ተከታታይ የዝናብ ወቅቶች በነበረው የዝናብ እጥረት ምክንያት በተከሰተው ድርቅ 7.4 ሚሊዮን የሚሆኑ ዜጎች የምግብ ዋስትናቸው ጥያቄ ውስጥ መግባቱን የዓለም ምግብ ፕሮግራም አሳውቋል። የምግብ ፕሮግራሙ ከሲዩዲን መንግስት ባገኘው ድጋፍ በተለይም በደቡብና በደቡብ ምስራቅ ኢትዮጵያ በድርቅ ለተጎዱ ዜጎች ከእለት ድራሽ ምግብ ጀምሮ የተለያዩ ድጋፎችን ሲያቀርብ ቆይቷል። በድርቅ ምክንያት ጉዳት ከደረሰባቸው ዜጎች መካከል 3.5 ሚሊዮን የሚሆኑትን ለመደገፍ እየሰራ ያለው የዓለም ምግብ ፕሮግራም በደቡብና ደቡብ ምስራቅ ኢትዮጵያ የድርቁን ጉዳት መጠንና እየተደረገ ያለውን ድጋፍ ለመመልከት ከሲዩዲን መንግስት ተወካዮች ጋር በመሆን ያደረገውን የምስክ ምልከታ ውጤት ይፋ አድርጓል። These resilience programs, when you have a shock like we're now facing globally, የዓለም የምግብ ዋስትና በኮቪድ-19 በሩሲያና ዩክሬን ጦርነት እንዲሁም በሌሎች አካባቢዎች ባሉ ግጭቶች ምክንያት ከፍተኛ ጥያቄ ውስጥ ገብቷል። በመሆኑም ለዚህ ችግር ዘላቂ መፍትሄ ለማምጣት የተለያዩ ስራዎችን እየሰራን ነው። ላብነትም በኢትዮጵያ የተለያዩ ክልሎች ባደረግነው ጉብኝት በድርቅ የተጎዱ ዜጎችን የምግብ ዋስትናቸውን በዘላቂነት ለማረጋጋት የሚያስችላቸውን ስራ እየተሰራ ነው። በጉብኝናቸው አካባቢዎችም በ40 አመታት ውስጥ ከፍተኛ የሆነ ድርቅ ተከስቶባቸዋል። በሶማሊያ ክልል ለተከሰተው ድርቅ በክልሉ መንግስት እየተሰጠ ያለውን ምላሽ በእጅጉ ያደነቀው የጋራ መግለጫው በኢትዮጵያ በድርቅ ምክንያት የምግብ ዋስትና ችግር ውስጥ የወደቁ ዜጎችን ለማቋቋም የሚያስችለውን ገንዘብ ድጋፍ ያቀረበው የሲዩዲን መንግስት ዓለም አቀፍ ልማት ትብብር ሚኒስትር የሆኑት ማቲልዳ አርነክራንስ የሲዩዲንና የኢትዮጵያ ረጅም አመታት የዘለቀ ግንኙነት አሁንም ተጠናክሮ የቀጠለ መሆኑን ተናግረዋል። Sweden and I we are proud to be one of the largest ስዊድን በኢትዮጵያ ለሚደረገው የሰብአዊ እርዳታ ዋነኛ ድጋፍ ሰጪ ስትሆን በዚህ አመት ብቻ ወደ 35 ቢሊዮን ዶላር የሚገመት ድጋፍ አድርገናል። የስዊድን መንግስት በአሁኑ ወቅት ለአምስት አመታት የሚቆይ የልማት ትብብር ፕሮግራም ይፋ አድርጓል። ይህም በኢትዮጵያ ያለውን የሰብአዊ ድጋፍ ከፍ ከማድረግ በተጨማሪ የሁለቱ ሀገራት የልማት ትብብር የሚያጠናክር ነው። ከድርቁ ባሻገር በኮቪድ-19 በሩሲያና ዩክሬን መካከል ባለው ግጭት እንዲሁም ይህን ተከትሎ በተከሰተው የገበያ አለመረጋጋትና የነዳጅ ዋጋ ማሻቀብ የዜጎችን የምግብ ዋስትና በእጅጉ ጥያቄ ውስጥ የከተተው በመሆኑ በኢትዮጵያ መንግስት በኩል የተጀመረው የመስኖ ስንዴ ልማት ተስፋ ሰጪ እንደሆነ በመግለጫው ተብራርቷል። ፋኖ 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 ለማራም ለኢትዮጵያም ኩራት ነው እንት ያቄ ያለው በጀግነት ተዋቅቷል በጀግነት ይዋጋ ወደፊት እሱ ያብይን ውዳሴ ምገሳ ጠብቆም ይዋጋ ሳይሆን አገሩ ወዶ ይዋጋ ስለሆነ ከተነካችበት አይቆም ወደፊት አርጓል ያደርጋል ያደረገም ነው ያለው ይሄ መመስገን አለበት መወደስ አለበት መከበር አለበት ጥያቄ ያለው ይሄንን ስም ግን መጠቀም ያረክ ጥሩ አይደለም በከተማ ቶክስ ብቻ ሳይሆን መዝረፍ ሴቶች መድፈር ህፃን መጥለፍ ነጋዴ መዝረፍ ግብር መሰብሰብ ፎርጅድ ማምረት ይህ ፋኖ ስራ ሊሆን አይችልም። ፋኖ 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 ፋኖ
ባህር ዳር ዩኒቨርሲቲ በዚህ አመት የአረንጓዴ አሻራ መርሃ ግብር ከ600,000 በላይ ችግኞችን ለመትከል መዘጋጀቱን አስታወቀ። ተቋሙ በባህር ዳር ከተማ ቤዛዊት ተራራ ላይ ላለፉት 5 አመታት ያከናወነው የችግኝ ተከላ አካባቢውን ከመጤ አረም በመታደግ ውጤት እያሳየ መሆኑም ተገልጿል። ይሄን ዋጋቸው ተጨማሪ ያለው የባህር ዳር ዩኒቨርሲቲ ከባህር ዳር ከተማ በስተምስራቅ በሚገኘው የቤዛዊ ተራራ ላይ ላለፉት 5 አመታት ችግኞችን የመትከል ስራ ሲያከናውን ቆይቷል። የባህር ዳር ዩኒቨርሲቲ የማህበረሰብ አገልግሎት ተቀዳሚ ዳይሬክተር ዶክተር ተሰማይና አለም ዩኒቨርሲቲው በየአመቱ ሲያካሂደው በቆየው ችግኝ ተከላ ስራ አካባቢው ላይ ተንሰራፍቶ የነበረውን መጤ አረም በመቀነስ በሀገር በቀል ችግኞች እንዲሸፈን ማድረግ መቻሉን ተናግረዋል። ላንታና ካማራ የሚባል መጤ አረም ነበረው። ምንም ሰው መግባት አይችልም። ተፈጥሯዊ የሆኑ የኛ ኢንዲጂነስ ምንላቸው ዛፎች መብቀል አይችሉም። ከዛ ላይ ደግሞ ብዙ ጊዜ ለነኚህ አደገኛ ለሆኑ ለዝርፊያ ወንጀሎች ለተለያዩ ነገሮች ይውል የነበረ ቦታ ነው። ጫካ ምንም መግባት አንችልም ነበር። አሁን እንደምታዩት ቢያንስ የተተከለው እንትኑ ጎልቶ ባይወጣም አረሙን ማጽዳት ችለናል። ወደ ሌላ የሚዛመት ይህንንም ቦታውን የሚያበላሽ አረም ማጽዳት ችለናል። ከዚህ በፊት የነበረው ላንታና ካማራ የሚባል መጤ አረም። ተቋሙ የሚተክላቸው ችግኞች የጽድቀት ምጣኔ 75% መድረሱን ያነሱት ዶክተር ተሰማ አሁንም ቢሆን ችግኞችን ተንከባክቦና ጠብቆ እንዲጸድቁ ከማድረግ አኳያ ክፍተቶች መኖራቸውን ያነሳሉ። እንስሳት ይገባሉ። ለምሳሌ ዘበኞቹ ዞር ሲሉ በዛ በጀርባ ሲዞሩ በዚህኛው ይገባሉ። በእርግጠኝነት የምናየው ዛሬ በሰፊው ስለመጣን ሊሆን ይችላል እንጂ እንስሳትን እናገኛለን። ያ ደግሞ ይረግጡታል፣ ይቆርጡታል። የሰውም ብዙ ሰውም አለበት እዚህ ውስጥ። እንቅስቃሴውም የተገደበ አይደለም። የተከለለ ሲሆን በቀላሉ እንትን ይላል። ይህ ግን ለሰው ክፍት የሆነ ስለሆነ የመጽደቅ ምጣኔውን ይቀንሰዋል የሚል እምነት አለ። የሶሳይቲ ፎር ኢኮቱሪዝም ኤንድ ባዮዳይቨርሲቲ ኮንዘርቬሽን ስራ አስኪያጅ ወይዘሮ ትዝታይን ያለም ከዩኒቨርሲቲው ጋር በመተባበር በቦታው ሲከናወን የቆየው የችግኝ ተከላ ውጤት እያመጣ ስለመሆኑ ጠቁመዋል። ወደ 254 ሄክታር ከከተማ አስተዳደሩ በመረከብ ስንሰራ ቆይተናል። እዚህ ላይ በመስራታችን የታየው ለውጥ ምንድነው? አንደኛ ላንታናውን ከጊዜ ወደ ጊዜ የመቀነስ የተተከሉ ችግኞች እያደጉ ሲሄዱ ላንታናውን የመቆጣጠርና የመያዝ ሁኔታ ስላለ እሱን እየቀነስን የሄድበት ሁኔታ አለ። ሌላው አካባቢው መልሶ የማገገም ሁኔታ በስፋት እየታየ ነው። ባህር ዳር ዩኒቨርሲቲ ከአጋሮቹ ጋር በመሆን በቦታው ያከናወነው የችግኝ ተከላ በተለያዩ ባለድርሻ አካላት ተጎብኝቷል። የባህር ዳር ከተማ ግብርና መምሪያ ኃላፊ አቶ ትልቅ ሰውን ባቆም በቦታው ላይ እየተከናወነ ያለው የአረንጓዴ ልማት ስራ አበረታች መሆኑን ገልጸዋል። ባህር ዳር ዩኒቨርሲቲ ይሄ ላንታና ካማራ የሚባል እና ኢኮቱሪዝም ማህበሩ ይሄ ዝርያ እንዲጠፋ ከፍተኛውን አስተዋጽኦ እያደረጉ ነው። በተለይ የጉልበት ሰራተኛ እየተቀጠረ እየተጨፈጨፈ ነው በሌላ እየተከለ ያለው እና ይሄ በጣም በቃ ሙሉ በሚያስብል ሁኔታ በጣም ተስፋፍቶ ነው የነበረው እና ከዛሬ 3 ዓመት በፊት ግሪን ሌጋሲ ከመጀመሩ በፊት በስፋት የነበረ ነው። ይህን እየተጨፈጨፈ ነው አሁን እንትን እየተደረገ ያለው እና ባህር ዳር ዩኒቨርሲቲ ሰፊ ስራ እየሰራ ነው። ባህር ዳር ዩኒቨርሲቲ ባለፈው አመት ከ1.2 ሚሊዮን በላይ ችግኞችን የተከለ ሲሆን በዚህ አመት ከ600,000 በላይ ችግኞችን ለተከላ አዘጋጅቷል። ችግኞቹ በአብዛኛው ሀገር በቀል መሆናቸውም ተገልጿል። ለኢቲቪ ይህን ዋጋቸው ከባህር ዳር። የደቡብ ጎንደር ዞን ለአራተኛው የአረንጓዴ አሻራ መርሃ ግብር 2 ሚሊዮን ችግኝ ለመትከል የችግኝና ጉድጓድ ዝግጅት ማጠናቀቁን አስታወቀ። በዞኑ ባለፉት 3 ዓመታት የተተከለው 738 ሚሊዮን ችግኝ 80% የጸደቀ ሲሆን በደን ልማት የወጣቶችን የስራ እድል ፈጠራና የህብረተሰቡን ተጠቃሚነትን ለማሳደግ እየተሰራ መሆኑንም የደቡብ ጎንደር ዞን ግብርና መምሪያ አስታውቋል። ራሄል ፍሬው ተጨማሪ አላት። በደቡብ ጎንደር ዞን እስቴ ወረዳ የጭንጫ ተፋሰስ ተራራማ በደን ጭፍጨፋና ልቅ ግጦሽ የተጎዳ አካባቢ ነበር። በስፍራው ባለፉት 3 ዓመታት በተከናወነ የአረንጓዴ አሻራ ችግኝ ተከላዎች አካባቢው ወደ ቀድሞ ይዞታው ስለመመለሱ አርሶ አደሮች ይገልጻሉ። ወረወር ከብት ዝም ብሎ እዚያው ከብት ነበር የሚውልበት እና የተጋጋጠ ነበር። ይሄ ተጎራርዶ አያሳልፍም ነበር። ስለዚህ ይሄ ክትር ተሰራ። እዛ ክትሩ እንደተሰራ ደግሞ ተተከለበት፣ አገገመ፣ ሞላ። እዛ ያን ከተሰራ በኋላ ሀናቱ ላይ ደግሞ ተጀመረ። አሁን በየአመቱ እየተተከለ ነው አለ። አሁን ወደ ትላልቅ ነው በየአመቱ አሁን እየተተከለ ነው። ዘንድሮ አሁን ወደተይ እቅድ አለና ፈረፈር የፍየል የበግ መዋሊያ ነበር፣ ግን ታውታላችሁ። ዛሬ አረንጓዴ ለብሶ ነው ያለ። አሁን ያ ላይ ጨርሰናል። ትንሽ ነች የቀረችን። አሁን እቺ አወጧናት የቀረችን፣ እሷን ዘንድሮ እንተክላለን። ከድካማቸው ተጠቃሚ ስለመሆናቸውም ጭምር ሳር፣ አሁን ከብት ወደ ሳር አይሄድም፣ ሳር ወደ ከብት ነው የሚሄድ
نا عندنا هوش سيدر كونه برو زاري بحرنا وسطو كيفتا شتاوت بحرنا وسطو كايو مالتنا هلا تنيا زنا زنا وهون اي تشلي تزنوالي دن سلوهنا زناب وچهام بمولو زناب متو اچنا كايو نو زناب زنو كايو زنو لنهدا باستي وردا بالفوت سوست عامتات ك 68 مليون بلاي چكنيوچ متكلاچون يگلصوت ي ورداو گبرنا صفات بيت هلافي اتو كندياموني كدن لماتو يارسو ادروچنا وطاتوچن تتقامينت لماسادگ يتسرا نو يلالو تقالا ود 13.5 مليون چكن افلتنال بزي عامت بگلن بمنگستن بلن مالتن سلازي بتچاله متن اگر بقل زريوچنم چمر لما فلات موكرانا لما تاوت كازي كادن لمات اقويا ودا سوسماتو امسا كابابي وطاتوش تشجي بما فلاتم دن بمتكلم يتكلابو تاي ستاتشوان كادن شياج وطاتوشو تتكامي ميون بطونيتانيال كازتنا شبر بلاي شتاوغم غاوية غنيو بطوني تانيال يجنج اتفاسسن جمرو بزونو تنكارا يمي بالو تفاسسو جن تموكرو بمك امر زونو لارا تنيو يارن قواد اشارا مراها قبر زيك جسلمات اناك اكو يقبرنا ممري هلافيو اتوا دي ستفرعي كالتس اللوم كالو فتامتات مسر تاوش قراجن ميهونو ديهونو هبرتسو يالا منبت بطال يومتكر هبرتسو كالا منبت بكالتي قواب بطال بكالالو يوود مالنا هبرتسو يام منبت اكونومي تاقيمي تايالو يني بلولين كواكو بميشل درجة تكل من نغريزن يشكي ما فلا سرا سن سرا نيكو ينو سخون بالله نتاو ده متوزة ناس دس ميليان ميون شكي نيتفرلو گرگوار بمكو فرم سخون بالله نمرجام ساس دس ميليان ميون گرگوار تاكو فرو لأو رسو يو تاب يكو يو كو فرانا يالو اكوابو ترارا من دمونو بيامتو يمي كناوانو يتفترو عبد ابك اسرا لزلاكي ارنگواري لمات يلاك امينا يتج عوطة سلمونو يقلتو تالافيوم ابرتسابو كدكامو يميت اكامبت يهونا بممتاتو يا ارنگواري اشارا لمات يبرتساب تساتفو كامت عمت مادرقونم قلت اوال باتك على يدنن يمودد يارصادرو في اللاغوت هميش امر بتاب يادقي يهرن يالونا سراولو براسو ماسا يتكلا يتنكواكو مياسادق بسني تا يتفترانو دراو ردام بنهد افزان يو يتقلت اوتالي بزات راسو ارصادرو وطو قلوارون كفرو بتقاب يتنكواكو مياسادق نغد يايين يالنو ترو ترو جمرو چالو بدو قندر زون كسابات مدو 38 مليون بلاي چكينيو چبال لفوتي ارنقواد اشارا مراق بروش ستاكلوال لأي تي في راهيل فريو دبرا تابور ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃ እንዲያደርሱን ሁለት እንግዶችን ጋብዘናል አንደኛው እንግዳችን ከባህር ዳር ስቱዲዮ ሲሆኑ የክልሉ ግብርና ቢሮ ምክትል ኃላፊ ዶክተር አልማዝ ግዚዮ ናቸው ሌላኛው እንግዳችን ደግሞ ከዚሁ ከአዲስ አበባ ስቱዲዮ ማለት ነው በኢትዮጵያ ደን ልማት የደን ልማት ዳይሬክተር ጀነራል ሆኑት አቶ ቢተው ሽባባውን ነው አቶ ቢተው ሽባባውን ነው ሁለቱንም በቅድሚያ ያመሰገንኩኝ የመጀመሪያ ጥያቄ ማደርገው ወደ ባህር ዳር ስቱዲዮ ይሆናል እንግዲህ ዶክተር አልማዝ በቅድሚያ ያ መሰገንኩት እንዴት ነው በክልሉ አራተኛው ያረንጓዴ አሻራ መርሃ ግብር ዝግጅት ምን እንደሚመስል ቢያብራሩልን መልካም አመሰግናለሁ እንግዲህ በክልላችን ያረንጓዴ አሻራ መርሃ ግብር በተለይ አራተኛው አረንጓዴ አሻራ መርሃ ግብር አሁን የቅድመ ዝግጅት ስራችንን በማጠናቀቅ ላይ እንገኛለን እንግዲህ ከቅድመ ዝግጅቶች የመጀመሪያው ችግኝ ማፍላት ላይ ነው ችግኝ ማፍላት ቁጥራዎች አሁን 90.5% ላይ ደርሰናል በቀሪ ቀናት ይጠናቀቃሉ ብለን እናምናለን ሌላ የጉርጓድ ኩፋሮ በተቻለ መጠን እስከ ሰኔ 15 የመጨረሻው ማጠናቀቂያችን ስለሆነ እሱ በጥሩ ሁኔታ እየሄደ ይገኛል እንግዲህ በዚህ አመት አራተኛው ያረንጓዴ አሻራ ስራችንን እንደ ክልል የምንጀምረው ሰኔ 17 ይሆናል ቅድመ ዝግጅቶቻችን አጠቃላይ ሰኔ 15 የሚጠናቀቁ ሲሆን በአጠቃላይ እንግዲህ በአራተኛ አረንጓዴ አሻራ 1.5 ቢሊዮን ችግኞችን እንደ ክልል እንተክላለን ብለን አቅደን ተነስተናል ከዚህም ውስጥ 250 ሚሊዮን ደግሞ በአንድ ጀምበር ተከላ የሚጠናቀቅ ይሆናል ያንድ ጀምበር ተከላ ስራችንን የሚጀምረው ወይም ማስጀመሪያ የሚሆነው ሐምሌ 6 ነው የሚጠናቀቀው ማለት ነው እንግዲህ በአንድ ጀምበር ተከላ እንዲሁም በአራተኛው ያረንጓዴ አሻራ ስራችን ላይ በርካታ ቅድመ ዝግጅት ስራዎችን መካከል ቀጥሎ የሚገኘው የቴክኒክ ኮሚቴና ያቢ ኮሚቴ ስራዎችን የሚሆነው ቴክኒክ ኮሚቴው እንግዲህ የመጽደቅ መጣኔን ከፍ ለማድረግ ሙያዊ ድጋፍ ለማድረግና አስፈላጊ የሆነ ርብርብ ተደርጎ አምና ከነበረው ውስንነት ወጥተን በተሻለ ሁኔታ ያምና የነበሩት ውስንነቶች እንደ ትምህርት ወስደናቸው በዚህ አመት የተሻለ የመጽደቅ መጣኔ እንዲኖረውና ያተካከሉ ሁኔታ በባለቤትነት ስሜት እንዲያዝ በማድረግ በኩል የቴክኒክ ኮሚቴው ከክልል ጀምሮ እስከ ቀበሌ ድረስ ተቋቁሞ በየሳምንቱ ስራዎችን እየገመገመ የሚገኝ ነው የሆነው እንግዲህ እንደ ክልላችን ህዝባችን እንግዲህ በበጋው ወራት የአፈርና ውሃ ጥበቃ ስራዎች ተሰርተዋል
ስናካላዊ ስራዎች እነዛ ስናካላዊ ስራዎች ደግሞ በስነህይወታዊ ስራዎች መደገፍ ስላለባቸው ያ ሲሆን ውጤታማ መሆን ይቻላል በስነ ወደ ውጤት መጥታጀበ ማድረግ ስለሚቻል በዚህ ረገድ ማህበረሰባችንን ያደረገውን ጥረት ያደረገውን ርብርብና ታታሪነት ባፈርነው አጥበቃ ስራ በዚህ ባረንጓዴ ልማቱ ደግሞ እንዲሸፈን ከፍተኛ የሆነ የባለቤትነት ስሜት እንዲፈጠር ርብርብ እየተደረገ ነው የሚገኘው አሁን ሁሉም በሚባል ረገድ በጥሩ ሁኔታ የቅድመ ዝግጅት ስራችንን እየተጠናቀቀ ይገኛል ዶክተር አልማዝ በድጋሚ ወደ እርስዎ የምመለስ ይሆናል አሁን ወደ ዋናው ስቱዲዮ አልፋለሁ አቶ ቢታው ሽባባ የእርስዎንም ያመሰገንኩት እንግዲህ እስቲ ያረንጓዴ አሻራ ሁለንተናዊ ፋይዳ ምንድነው እሺ አመሰግናለሁ አረንጓዴ አሻራ ያው በርካታ ፋይዳዎች አሉት ከነዚያ መካከል አንደኛው የባለፉት አመታት ማለትም ከ2011 ጀምሮ እስካሁን በተተከሉት ተከላዎች ህብረተሰቡ አካባቢውን የራሴ ነው ብሎ እንዲጠብቅ አስችሎታል። ምክንያቱም የአካባቢያቸው በብዛት የተራቆተ ነበረ ያንን የተራቆተ የነበረውን መሬት በራሱ ተነሳሽነት እንዲሰራ ትልቅ ግንዛቤ የፈጠረበት ሁኔታ ነው ያለው ማለት ይቻላል። ከዚያ ውጪ ደግሞ አገራችን ያቀደችው የልማት እቅድ አለ የአምስት አመት እቅድ የአስር አመት እቅድ እንደገና አመታዊ እቅድ ያንን እቅድ ለማሳካት ከፍተኛ የሆነ ፋይዳ እንዳለው ማየት ይቻላል። ከዚያ በተረፈ የአገራችን አሁንም ለዓለም አቀፍና ለአህጉር አቀፍ ያዘችው ወይም ደግሞ የገባችው ቃል አለ። ያንን ቃል እንድትፈጽም አስችሏታል ማለት ይቻላል። ለምሳሌ በ2011 በፈረንጆች አቆጣጠር ማለት ነው የዓለም አገራት ወደ 350 ሚሊዮን ሄክታር የተራቆተ ደንና የተራቆተ መሬት ለማገገም ቃል የገባበት ሁኔታ ነው ያለው። አፍሪካም እንደዛው ወደ 100 ሚሊዮን ሄክታር እንዲያገግም ለማድረግ ቃል ይዛለች። ከዚያ ውስጥ ኢትዮጵያ 22 ሚሊዮን ሄክታርን ለማገገም ነው በ2030 ያዘችው ቀን ማለት ነው የገባችውን ቃል እንድትፈጽም ያስችላታል ማለት ይቻላል። ከዚህ በተረፈ እስካሁን የተተከሉ ችግኞች በሂደትም ያደጉ በሚመጡበት ጊዜ አንደኛው የምግብ ዋስትናን ለማረጋገጥ ያስችላል። ምክንያቱም የምንተክላቸው የፍራፍሬ ዛፎች ጭምር ስለሆነ ነውና እነዚያ ስለሚያግዙን የምግብ ዋስትናን ለማረጋገጥ ያስችላልና ሌላኛው ደግሞ የመኖ ችግርን ለመቅረፍ ያስችላል ማለት ይቻላል። አሁንም እየተተከሉ ያሉት አብዛኛዎቹ ችግኞች በተለይም ደግሞ በተፋሰስ ላይ እየተተከሉ ያሉት የመኖ እጽዋቶች ናቸውና እነዚያ የመኖ እጽዋቶች ደግሞ በብዛት ያው ለመኖ አገልግሎት ያውላሉ። ከዚያ በተረፈ አሁን በአገራችን ላይ ከፍተኛ የሆነ የኮንስትራክሽንና የማገዶ ጥረት ስላለ በተለይም የገጠሩ አካባቢ የሚጠቀመው ያለው የማገዶ እንትን በጣም ከፍተኛ የሆነ ክፍተት ስላለ ያንን ለማሟላት ከፍተኛ የሆነ አስተዋጽኦ አለው። ከዚያ ባሻገር ይሄ የአረንጓዴ አሻራ የፈጠረልን ነገር አንደኛ የስራ እድል ፈጠራ ነው። የስራ እድል ፈጠራ ሲባል ከዘር ጀምሮ ችግኝ እስከሚተክልበት ጊዜ ድረስ ያለው ከፍተኛ የሆነ የስራ እድል ፈጠራ ወጣቶቻችን በተለይም በከተማውም በገጠሩም አሁን ችግኝ ያፈሉ የሚሸጡበት ሁኔታ እንዳለ ማየት ይቻላል። በሂደት ደግሞ አገራዊ የደን ሽፋናችን እየጨመረ የሚሄድበት ሁኔታ ነው ያለው። ከዚያ ባሻገር ደግሞ ስርዓተ ምህዳራችን ይጠበቃል። ከዚያ ውጪ ትልቁ ነገር ምንድነው አሁን በየቦታው ያስገነባናቸው ያሉ ግድቦቻችን በደለን እንዳይሞሉ ይሄ ያረንጓዴ አሻራ አንዱ ትልቅ አስተዋጽኦ እንዳለው ማለት ይቻላል። ዘርዝረውልናል በድጋሚ ከርሶ ጋርም ቆይታ የሚኖረን ይሆናል። አሁን ወደ ባህር ዳር አልፋለሁኝ። ዶክተር አልማዝ እንግዲህ አጠራ አድርገው እንዲነግሩኝ ተፈልጋለሁ ዘርፉን ከስራ እድል ፈጠራና እንዲሁም ደግሞ የህብረተሰብ ተጠቃሚነት ጋር ለማስተሳሰር ምን እየተሰራ ነው የሚለውን አጠራ አድርገው ቢያብራሩልን። በጣም ጥሩ። እንግዲህ እንደ ክልላችን አረንጓዴ አሻራን በተቻለ መጠን ከስራ እድል ጋር ለማስተሳሰር ሙከራ እየተደረገ ነው ያለው። በተጨማሪም ደግሞ ከመልቲፐርፐዝ የምንላቸው ወይም ደግሞ በኢኮኖሚ ፋይዳ ሊኖራቸው በሚችሉ አትክልትና ፍራፍሬዎች እንዲሸፈን የአፈር ውሃ ጥበቃ ስራችን እየተሰራ ይገኛል። ላብነትም ያህል በችግኝ ጣቢያዎቻችን በርካታ ችግኝ ጣቢያዎች አሉ እንደ ክልላችን። ስለዚህ በእነዚህ ችግኝ ጣቢያዎች ወጣቶች በዛ ላይ እንዲሰማሩ በማድረግ ሁኔታ፣ ሁለተኛ ደግሞ አትክልትና ፍራፍሬ በማልማት ሂደት ላይ ማህበረሰቡ በዛ ረገድ ተጠቃሚ እንዲሆን፣ ሁለተኛ የመኖ ሳሮች ይተከላሉ። አፈርና ውሃ ጥበቃ ስራዎች በምንሰራባቸው ቦታዎች ላይ አንዱም በዚህ በአረንጓዴ አሻራችን ከምንተክላቸው 1.5 ቢሊየን ችግኞች መካከል
የደን ችግኞች ይገኙበታል። ሁለተኛው የፍራፍሬ ችግኞች ይገኙበታል። ሶስተኛው ደግሞ ሁለገብ የሆኑ ጠቀሜታ የሚሰጡ ለማህበረሰቡ ከነዛ መካከለ አንዱ የእንስሳት መኖ ነው። ስለዚህ በእንስሳት መኖ ላይ ደግሞ ወጣቶችም ማህበረሰቡም እንስሳቶችን በማድለብ በጎችን በማድለብ ከብቶችን በማድለብ ይሰማራሉ። ስለዚህ እንደ አረንጓዴ አሻራ ስራችንን ስናይ እንደ ክልል በርካታ የሆኑ ወጣቶችና የማህበረሰብ ክፍሎች መተዳደሪያቸው የሆነ የስራ ድልን የፈጠረ እንዲሁም ደግሞ ኢኮኖሚያዊ ፋይዳው ከፍ በማድረግ ማህበረሰቡ የባለቤትነት ስሜት እንዲሰማው በከፍተኛ ሁኔታ እየተሰራ ያለበት ነው ያለው። ይሄም ለብነት ያህል ዛሬ እንግዲህ የምንተክለው አራተኛው የአረንጓዴ አሻራ ስራችንን ነው። ይሄን አስመልክተን ካም በፊት በመንሰራቸው የፈርናው ጥበቃ ስራዎቻችን እንዲሁም ያረንጓዴ አሻራ ስራዎቻችን ላይ በርካታ የማህበረሰብ ክፍል ተጠቃሚ እንዲሆኑ ፍንጭ የሚያሳዩ ምንም እንኳን ጥናቶች የተጠናከሩና ወደ መጨረሻ የደረሱ ባይሆንም ጅምር ጥናቶች እንደሚያሳዩት ግን በጣም ለበርካታ ወጣቶች የስራ እድል የፈጠረ ይሄም በአትክልትና ፍራፍሬ ልማት ላይ በመሰማራት በችግኝ ጣቢያዎች ስራ ላይ በመሰማራት ከፍተኛ እንቅስቃሴ እየተደረገ ያለ እንደሆነ እንዲሁም ደግሞ በእንስሳት ዶክተር አልማዝ እንግዲህ ከሰዓት አንጻር እናመሰግናለን። የክልሉ ግብርና ቢሮ ምክትል ኃላፊ ለሰጡን ሰፊ ማብራሪያ እጅግ በጣም እናመሰግናለን። መልካም ቀን ይሁንልዎት። አሁን ደግሞ ወደ ዋናው ስቱዲዮ መለስና አንድ ጥያቄ ቀርቶኛል። አቶ ቢቶም በቀጣይ ህዝቡ ችግኝ ሲተክል ምን አይነት ጥንቃቄ ሊያደርግ ይገባል የሚለውን ትንሽ አጠር አድርገው ቢገልጹልን። አመሰግናለሁ። የመጀመሪያው ነገር ችግኝ በምንተክልበት ጊዜ ጉድጓድ በትክክል መዘጋጀቱን ማረጋገጥ ያስፈልጋልና ጉድጓድ በትክክል መዘጋጀቱን ማረጋገጥ አለብን ስንል ምን ማለት ነው? ጥልቀቱ፣ ስፋቱ እና አፈር በትክክል መውጣቱን እንደገና ያ ጉድጓድ ደግሞ በጊዜው በትክክል ተዘጋጅቶ ቀርቧል የሚለው ነገር ማረጋገጥ ያስፈልጋል። ከዚያ ውጪ ደግሞ የምንተክልበትን ጊዜ ማወቅ ያስፈልጋል። ጊዜው በሁሉም አካባቢ ያው ክረምት ቢሆንም አንዳንድ አካባቢዎች ላይ እርጥበት ያለበት ሊሆን ይችላል፣ በአንዳንድ አካባቢ ደግሞ እርጥበቱ የሌለበት ሊሆን ይችላል እና ቢያንስ ያፈሩ ጥልቀት 30 ሴንቲሜትር ያክል እርጥበት ማግኘት አለበት እና በዚያ ቢሆን ጥሩ ነው። ከዚያ ውጪ በምንተክልበት ጊዜ የምናካሄደው ነገር ምንድን ነው? ጉድጓዱ ውሃ የሞላ ከሆነ ውሃውን ማውጣት ያስፈልጋል። ከዚያ በኋላ የምንተክለውን ፕላስቲክ በፕላስቲክ የተዘጋጀ ጉድጓድ ከሆነ ችግኝ ከሆነ ፕላስቲኩን መቅደድ ያስፈልጋል። አስወግዶ በመሀል ላይ ጉድጓዱ መሀል ላይ ማስቀመጥ ያስፈልጋል። ከዚያ በኋላ አፈሩን መመለስ ነው። አፈሩን ደግሞ ከመለስን በኋላ መጠቅጠቅ ያስፈልጋል። በትክክል ከተጠቀጠቅን በኋላ ደግሞ በትክክል መቀመጡን ማየት ያስፈልጋል። ችግኙ ለምሳሌ ያለ ፕላስቲክ የሚተከል ከሆነ ደግሞ በተቻለ መጠን ደግሞ እንትኑ የችግኙ ስር እንዳይጣጠፍ ጥንቃቄ ማድረግ ያስፈልጋል። ጥንቃቄ አድርገን መሀል ላይ ቁጭ አድርገን አፈር በሚገባ ሞልተን አፈሩ ውሃ እንዳይቋጥር መጠቅጠቅ ያስፈልጋል ማለት ይቻላል። መጨረሻ ላይ ይህን ተከላካካይን በኋላ በትክክል ያለፍናቸው መሬቶች ወይም ጉድጓዶች አሉ የሉም የሚለው አሰሳ ማድረግ ያስፈልጋል። ከዚያ ውጪ ከተተከለ በኋላ እንግዲህ የጥበቃውን ሁኔታ ዲዛይን ማድረግ ያስፈልጋል። ያንን የተተከለውን ደግሞ ባለቤት እንዲኖረው ማድረግ ያስፈልጋል እና በዚያ መልኩ ቢሆን ጥሩ ነው ብዬ አስባለሁ። ጥሩ። በኢትዮጵያ ደን ልማት የደን ልማት ዳይሬክተር ጀነራል የሆኑት አቶ ቢተው ሽባባው እዚህ ድረስ ተገኝተው ለሰጡን ሰፊ ማብራሪያ እጅግ በጣም እናመሰግኖታለን። መልካም ቀን ይሆንልዎት። እሺ፣ አመሰግናለሁ። የቻይና መንግስት አዲስ የአየር ንብረት ለውጥ መቆጣጠሪያ ስትራቴጂ ይፋ አደረገ። የሀገሪቱ መንግስት የአየር ንብረት ለውጥ በቻይና የተፈጥሮ ብዝሃ ሕይወት ላይ ከፍተኛ ተጽዕኖ እያሳደረ ነው ብሏል። አዲሱ ፖሊሲ ቻይና የአየር ንብረት ለውጥን መከላከል የምትችልባቸውን ዝርዝር መንገዶች ያካተተ መሆኑም ተገልጿል። የአየር ንብረት ለውጥ፣ የብዝሃ ሕይወት ለውጥ፣ የግግር በረዶ መቅለጥ፣ የሐይቆች ወደ በረዶነት መቀየር፣ የመጠጥ ውሃ እጥረት፣ የባህር ጠለል ከፍታ መጨመር እና ያልተጠበቁ የጎርፍ አደጋዎችን እያስከተለ ነው ተብሏል። በዚህ ምክንያትም የሚከተለውን ተላላፊ በሽታና የህብረተሰብ ጤና መቃወስ ለመከላከል አዲሱ ፖሊሲ አስፈላጊ ሆኗል ነው የተባለው። እንደ አውሮፓውያኑ አቆጣጠር በ2030 የበካይ ጋዝ ልቀትን በመገደብ በ2060 ከካርበን ነጻ የሆነች ቻይናን ለመፍጠር አዲሱ ፖሊሲ እንደሚያግዝ ነው የተገለጸው።
تملكاتو تشاتشن تملكاتو تشاتشن اهون دقمو يبزنزق